Yeterli için kurtmaz derim. Yeru. Endine çu ne bileyim. Namzari kekli saran. ኬክም መስራው ብቻዬን አይደለሁም አንድ ታዋቂ ሼፍ ይጀላችሁ መጥቻለሁ በጣም ጋይድ የሚያደርገኝ አሎ እኔ ነኝ ሼፍ አረብን መሰልኩኝ አረግ ዲፈልዳ እንትዩት ህልበት ነው ወተት ነው ይሄ ይሄ ዘይት ነው ይሄ ዱቄት ነው እና የሚታየው ማለት አያለ ይሄ ጨው ነው አረ አይደለም ከመሰው ነው ያው አው ምን ይቀርታል ልምድ ምንድን ነው በቃ ሞከርከው እኮ እንትን ነው ይሄም ጠፍቶ ዳቡም ያጠፍቶ ፍርኑ ልቀቱ ስትሚገበይ አራ ስኳር ነው ተካብት አጥቶሽ አወቅሽ አወቅሽ ሲሎት ያባታ መጻፈቀበቻል ኩሌ ቤት ስኳር ስኳር ተፈሽቶ እቺኛ ማፋፊያ ነች ተፋፋ ቤኪንግ ፓውደር ቤኪንግ ፓውደር እቺኛ እንትን ብልቃጥ የሰገራ መስጫ ብልቃጥ የሽንት ነው ነው የሽንት ነው ነው ወሰጀር እንዴ ሰማ ምን አልከኝ ኬክ እየሰራው ነው በልቻው ኬክ እየሰራው ነው ሙያ የኢክራም ስራ ዛሬ ነው እየሰራው አንተ ምን አለበት በደና ጊዜ አግብተህ ሚስት አሰራል እነዚህ ህይወት ቀላል መስሏቸዋል ባለ ትዳሮች ባለፈው ነው ያገባውና ደግሞ እሱ ሙያ ምናምን አያውቅም ሚስት አግብቷል ኦኬ ኤርፖርት ላይ የሸኛችሁ ሰውዬ ሰውዬ ካዝንሻል የምን ላርግሽ ስበረው እና አስገባው በላሩ ገለኛ እንዴ ከዛስ ምን ታው ምን ነው የተፈጠረሽ ምን ታው ዛሬ ነው አንድነት የሚታየው በማሽን ነበረ ማሽናችን ተመስለተበላሽ አይ ማሽን ይውልሽ ማሽን በዩ ድርጅቱ የእንቁላል አመታተይ ላይቱ እንድቀጥረኝ እላለሁ አረ አጣብተው አገር እንዴ ማለት ምን ጀመርኩ ለዛ ኮሮ ማሽን አስፈልገኛል ኬክ ስራልኝ አልኩ እኮ ለዛ ነው ወርጃ አለ አጎቤ ዳት ላይ ወይ ከዛ ላይ እናስተባብራለን ሁለት ማንኪያ ስኳር ስለማልወድ ስኳር ስለማትወጂ ብለኝ እጅ ግማሽ ብርጭቆ ነበር ቢገባ ሄልዚ መሆን እንደኔ ሴክሲ ለመሆን ስኳር መቀነስ አለብኝ ደከማ ብቻ ነው ያለው አራል ጀምርኩ ወላ ወላ አውቅሽ ነው ወላ እንዴ ከበረ ማሽ አለ ምንም ግራ ነገር አገባኝ እንዴ አንቺ ጉሮት ከተነጠሽ ማለት ያ አላህ ለምን ከሳው ታዲያ ለምን ከሳው ሱንስ ተዩ አረ ወላ አውቀሽ እሺ ደስ እንዴት ዘይት ልጨምርበት አመጣው ግን ምን በቃ ወላሂ እንካ ወይ እስቲ ከጀረም ነው በላንቺ ሲበላ ደስ ይላል እና ሁለት ማንኪያ ልቀት ነው የሚያስፈልገን ሁለት ኩባያ ማለት ይሄን ገና ሁለት ኩባያ አንድ ጨምርበት አላ አራፍት ነው መብራት እንዳይሄድ ኢትዮጵያ ኃይል መብራት አቋለ ሶስ ማል ማል ለቁ ደስ ያስፈልጋል ሶስ ጨፈራችሁ ምን ደስ ይላል አረ መብራት ኃይል ምን አርጉልኝ ለካ አረ ቆይ ቤኪንግ ፓውደር ከዛ ላይ ቫኒላ ትንሽ ለሽታ ነው ትንሽ ያርገብ ታፈር ብላ ደስ ያለ ያለ እሱ ለሽታ ስለሆነ ብዙ ህግ የለውም እና ብብቴ ለላርኩ ይቻላል ፈርተ ነው እኮ አጨምርበት ጥሩ ነው ተምረሃል በሱ ምታው አረ በዚህ አረ ይምጣ አረ አትጫወትበት አረ ታው ጆርዳና መጣሁልሽ ሼፍ ዮሐንስ መጣሁልህ ሄርመን እንደበቅ አረ ማከው ስራተሽው እንዴ እንትን ይሆናል እኮ አረ ወዘ ኪኮ ያምሩ እኔን ብሎ ፊክሰሪ ካንተ ጋር ውሃ ጨምርበት የምን ውሃ አዴ ለሙያ እንዳሳሩ ምናም ሲሆን እንዶ እንደግራፍ ጉልበቴ በጣም ደክሟል እና በጣም ወላሂ ያንዳ ከስተሮ አራስ ልክስ አሌክሳንደር ዳይት ውስጥ ገብቶ ካሜራ ከፍቶ ሄሎ ማለት ይችላል ምን አይነት ወብስ ወደ ወሎ ይግራበት ክፋን ብቻ ሶሲ ምን ነው አልከፈልክበት ግን በጣም ቋጠርክበት ግን ኦሪጅናል እቺ እሱ ጋር እቺ አረ ሄደው የብልሻይ ነው ትረጎ ትረጎ የተሰለጥናል አረ ባል ይሄ ልጅ ምን ተርኩ ባጭ መድረጋቸው ምን ተልኮ ነው ኮላ ኮላ ታይም ትቁር
ይሄ ያው እንትን የምጣዱ ላጥ በደንብ ምጣ አረ ቁል ዲዮን ኮን ምትመታው ሹሪ ይያልኩ አይደለም ይሄ ያኛው ቁል ነው ዘጋ ጎብስ አሁን ምጣ በቃ ማስገብ ወሉ ነው ደሞ አጽራው ጎን ጎን አሬ ሶፋ ገኝሃ ምን ታረክ ለሽንት ቤት ማገኝ አረ ጉብ ያብቀዋለሁ አረ ራሴ ቢሰራሻልኝ ነበር ደረቀው እኮ በማዘዝ አረ ልብስን ይቆይ ይክራ ወይ እኔ መጀመሪያ ቀኔ ነው እድሜ ልኬን ከልጅነቴ ጀምሮ እሷ ነች እንደዚህ ፏ አርጋ ያሳደገች እውት እኮ ዝም ብላ አልመጣም የኔ ልፋት ብዙ ጊዜ ምን እናደርጋለን እኛ የምንሰራው ስራ ከባድ መሆኑን ለሌላ ሰዎች ማሳየት ደስ ይለናል እና አሁን አንዳንዴ የእኔ ስራ የምንሰራው ክብደቱን ማለት ነው ሌሎች ሰዎች ስነግራቸው አንተ ብትሰራው እኮ አንቺ ብትሰሪው እኮ አንድ ሰዓት ማትቆይ ነበር በጣም ከባድ ነው ዝም ብለሽ አታውሪ ምናምን እንላለን ከዛ ያ የማይሰራው ሰው እስቲ ልሞክረው ብሎ ሲመጣ በሞከር ሲጀምር ከሰር ከሰር እየተከተል አያ አይሻ ከባድ ነው ይላሉ አንድ እድል ስጡንና እኔ እድሜ ልኬን አልሰራውም አዋቃለሁ ኩሽን አልገባውም ግን ዛሬ ምን አለበት አንዳንድ ነገር ተፍ ተፍ ብልና ሲስተርም መሀል መሀል ላይ ባታቋርጥ የመጀመሪያ ነው ስለዚህ እየሞከርኩ ነው ድምፅ ታሰማለች ብዙ ጊዜ እና እንዳሰማች ወዲያው ነው መውጣት ያለባችሁ ትንሽ ከዘገያችሁ ያራል ደግሞ ምን ያልሽኛ ምን አይነት ሙያ ነው ያለሽ? ምን አይነት ማሽን የገዛችሁት? ለማንኛውም አይነት ዝግጅቶች፣ መጠጦች፣ ሰርጎች ምናምን የኬክ ስራ ከፈለጋችሁ ማን ጋር መደወል እንዳለባቸው አውቃችኋል። ትክክለኛ ቦታ፣ ትክክለኛ ሰው፣ ሙያና ሰው ተገናኝቷል። አንድ ላይ እንደ ልጅ ነው መከተላት የሰራሁበት ነገርሻለሁ። ያለብልጃ ትባረር ያለሽ ከዚህ ስራ አርጎት እንዲሁም እየተለመንሽ ነው መገቢሽ ያንቺ ጥጋኩ ግርም ነው የሚል እንግዲያው እንዳያችሁት ቤት በኬክ አንበሽብሻችኋለሁ ኬኩ ደግሞ ሁሉም ነገር አሪፍ ነበረ ከላይ ላይ ቾኮሌት እና ቾኮሌት ኬክ ነው የሰራሁት እና እየተገበሰበሱ እየተሯሯጡ እየተሽቀዳደሙ ነበር የበሉት እና እርስ በርስ ውሸት አሁን ግማሾቻችሁ ሽንት ቤት ግማሾቻችሁ እየተሯሯጡ ሆስፒታል ይሏል ብቻ ቁም ነገሩ እኔ ሰርኬ ማብራቴ ነው አሁን ደግሞ አንድ ጨዋታ እንጫወት ሶፍት አለ አይደል ሶፍት አዲስ ሶፍት ነው የገዛሁት ለሽንት ቤት ራሱ አዲስ ሶፍት ነው ገዝቼ አላውቅም የምጠቀመው ጋዜጣ ነው እና ሌላ ሁላ ብታወቅ አዲስ ዘመን ሪፖርተር ላይ የሚል ነገር አለ እና ሙዚየም ነው ማስገባት ያለብን አንተ ምስገጭ ጠፍተዋል እኮ በዘመኑ ሪፖርተር አዲስ ዘመን ወይኔ እኩል አይደለም አይነሱ ቆርጦ ሶፍት እንዘረጋ እና ከዛ በኋላ ይጠጣ ነገር አስቀምጠን ቀድሞ ጎትቶ በጨረሰ አምጭ ቀይር ይከፈልች ከዛ ምንድ የምናደርገው ቀድሞ ጎትቶ የጨረሰ አሸናፊ ይሆናል የተሸነፈ ደግሞ ይኸው ይህን ሙሉ ሽንኩርት ሙሉን ግጠሽ ነው የምትሸርሹ ዳብል በለኝ እንዳብል ወይኔ ደስ ይል ካለ ነው አትቀባልኝ አፍሪካ ምሽት ስለማላውቅ ቃ ያርገው በእናት እስቲ ባህል ደግ ምን ነው በጣም ኤር ታይም ስጦኛል አሁን እቺኛው ነው ሞልቷል ይሄ ሁሉ ሁለት ሙሉ እንድች ነው እንዳልኩ ወሃም ወይ ማምኮ አድቨርታይዝመንት እየሰራንበት ነው እሱሩ ግን ትል ከዛ ምጉተት ጠጠራ ምን ይኩሉ ይሄ አይፎን ስትከራሉ እንደሚሉት እኔ ካንተ ማመን እኮ ነው በማጭብሩ ምንም አልደረስክም እኮ ያው አንዳንድ ያልፈልሽ እንዴ ያልተጣውጥ ይሄ እኩል ነው እንደማሸም ቢታወቀ ነው 3 ሳይቻል ባይቻል እንደል ሰጥቻለሁ ወለደል ወለድሽ አሻልፍ ያለው ወለድሽ ትጀል የሰጥ ችግር ነው ያለ እሺ ነው ቀይርኝ እሺ በሶስት እናደርጋለን አሁን ከሸነፍኩሽ ተሸነፍሽ እኔ አንቺ ካሸነፍሽ ሶስተኛ ነው የሚደረገው ለምን ያው እንኳን ያሸነፍኩ ተብቻለሁ ወለድ ዋና መሳቤ ነው ሶስት
እኮ 3 ነው ያለው። እሺ 3 2 3 2 1 ايه كله تبدل مرتين شفتوني مرتو ارا ايهونم اللي ايهونم تنش مرتو ايش طبطب اندزلا كتب لك كده ما راسه لك استفكر تاني ሰላም ሰላም እንዴት ናችሁ? ለማንኛውም ከወደ ቻናሌ በሰላም መጣችሁ። ያው ይሄ ጌም እንዳያችሁት ከሆነ ማለቀይ ነው ካሸንፍ ያለ ታወቀ ነው። አላረጋው ወለት ያለሽ ወለት ያለሽ አራሁን ቦርሽ ያለው ኪኪ ምን አገበ እንዴ ወራጭ ቆነ ሞታ እንዴ ዘንጫላቀም ለሞት እንደዛ ኦህ ሸታው ራስ ይወት እንደዛ እንዴ ጧት ኪክት ያለሽ ከሰዓት ሽንኩርት ጧት ሳካልሽል ከሰዓት ይሄ ለጎ ፋንጥሮ ነው አይደል ጋጥ ነው ዳ ማስታወቂያ አላልከኝ እንዴ በይ ምን ሽንኩርት በይ እንዴ አፕል ነጭ ይምን አፕል እንደዚህ አፕል በልቻላቀም ለሽ የሚበላ ሳይ እሺ እንደምን ነው ወጥቶ ታክ ማለት አልሐምዱሊላህ በልቻላቀም ቲማቲም ብቻ ነው በላ በብቴ ነው እንዴ? እሺ የፈረን ሽንኩርት መሰለ ሽንኩርት ከመሰራ ጣርሙ በላው በጣም እሺ ለሳምብ እንዳለ አ ቢስሚላ ማብራት አለበት ወላይኔ አረ አጣፋፍሪ አጣፋፍሪ ሽንኩርት የሚያድቅበት ዴ ሽንኩርት ላይፍ ከዚህ በላይ መረረ ስለሆነ ነው የኔ ላይፍ ጣፍጣ አሃ ወይ ፈፋፋቲ ይጆኩር ባይ ወይኔ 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 ሱቆይ ሰራዲ ነበርኩ ሽንኩርት 40 ብር ገብቷል ሽንኩርት አትጫውትበታል ልትከለው እንዲፈራልኝ ምን ላድርግ ተከለው አዎ ወለይ ተራክት ወለ አደገ ምን በየአይነቱ ነው ወለ አላቀ ይተከላል ሱ ግን ይራ ይራ ሰው ይተከለ ለምን ማይተከለው እኮ አስተያየት ስጡኝ በእናታችሁ ግቢ የተወደደችው አያታችን ነች ሽንኩርት ቀይ ሽንኩርት እንትን ለ አያቴ ያው ቸኮሌት ኬክ ነው የለመደችው ጧጧ የመገብኩ እያበላኋት አንድም ውሃ ነው ንጹህ ውሃ አረኩት ይፈነደ ነገር መስሏት ነው ሌላ ነገር መስሏት ስንጫወት እንደዚህ ስንጫጫው መጠጥ መስሏት ነው አይታችን ኪባ ቀመሹ ቀመሹ ለምን ነው ሆድባሰሽ ያና ደረክሽ ነው አደረክሽ ትበይ ከሽምብርት መስበይ ያደረከ እሷ ነው የእሷ ንግግር ነው ያስለቀሰሽ አንቺ ሰካራ ነው አመት ብሎ ታከኝ ሃያ አንቺ ልጅ እድሜሽን ስለማችን ምድብቂው እንግዲያው በኬክ የተጀመረው ጧታችን ሽንኩርት አልቋል እንደገና ነው ጥያቄ ላይ መጠየቅ የምትፈልጉት ነገር ላይክ ባላልሽ ጭኛልሽ ብላልሽ ብላልሽ ልጃልሽ ምናም ለምትሉኝ በሙሉ አለኝ እንግዲያው ያው እርማችሁ ነው ለይታም ይሄን ያህል ፍቅር አትስጣችሁ ጸግብባችኋለች እኔ ስለማውቃት ነው ስለዚህ ሁላችሁም ወዳችኋለሁ ይመቻችሁ ፒስ ለፒካራክ ማርሐም ያላ አይሰጠኝ አሁን ከጥቅምት 12 ባይገው ሃፒ በርዝዴ እንድትልካለው ይፍት ተጠብቃለሁ ጥቅምት 12 ላይ 20 አመት